ከስፖርት የምትወደው ነገር ምንድን ነው? ሙዚቃ it was at the ወይኔ ሰለሞን ቆመ ወይኔ ፈራሁኝ ምን መሰለን ቆጣሽ ለሚባለው እንቆጣጣ እንደነባ አበባዮሽ እንቆጣጣሽ እንኳን መጣሽ አበባዮሽ ነን ላስ ፎንዴሽ ባናትሽ ተተከይ ማይጂ ሙንጀሌን ሻንቺ ማይጂ ምን ለማመጥሽን ፈልጊ ማይጂ በግብረ ስጋ ግንኙነት ያመመሽ መስለሽ ለባለሽ አትከልኪ እስከ ፈለገውኝ ነው ፓስተርና ክብሪው ፓስተርና ክብሪው ነው እንጂ አጠም መንፈሳዊ ሰው ነፍሱ እንደዛው እንዶም በዚህ ባያስኩ ድረን ጭንቅላት ሸካካ What's up everyone? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ? እኔ በጣም በጣም ደህና ነኝ። ማታውቁኝ ዋይዲ ቶም ነኝ። ዛሬ ምን እናንተን ዘናፈታ የሚያደርጉ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘናፈታ ማለት ብቻ ነው። መሳቅ ከፈለጋችሁ፣ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ነው ያላችሁት። በትላንትናው ቪዲዮ እንግዲህ አንድ ጥያቄ ጠይቄያችሁ ነበረ። ስክሪኑ ላይ ባንዲራ እንድትመለከቱ አድርጌ የምን ሀገር ነው ብዬ ነበር የጠየኳችሁ። ትክክለኛው መልስ የኩዌት ባንዲራ ነው። ብዙዎቻችሁ ኮሜንት ላይ መልሳችኋል። አሸናፊውን በጣም ለየው። አሸናፊው እንግዲህ አት ፊነት ፋሪኮ FX5EE ኩዌት ፍላግ ብሎ በትክክል መልሷል ወይንም መልሳለች። በኢንስታግራም አካውንቴ ኮንታክት አድርገኝ ወይንም አድርግኝ ሽልማትሽን ወይንም ሽልማትን እዛ ላይ የምሰጥ ይሆናል። በዛሬው ቪዲዮአችንም 500 ብር የሚያሸልመው ጥያቄያችን እንደቀጠለ ነው። ጥያቄውን ቪዲዮ ማለት ላይ ታገኙታላችሁ። ቤተሰቦቼ የዛሬውን ቪዲዮ አይታችሁ አንድ ቪዲዮ ካሳቃችሁ በታማኝነት ሁላችሁም ላይክ ታደርጋላችሁ። ካሳቃችሁ በቃ ላይክ ሳያደርጉ ማለፍ የለም ሰው። በታማኝነት አንድ ቪዲዮ ካሳቃችሁ ላይክ ታደርጋላችሁ። የተሰማችሁንም ሀሳብ አስተያየት ኮሜንት አድርጉልኝ። ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ። ምንድነው ማንደው ጋርነት ሳምሪ አይደለም ሰላም አይደለም ረዱ አይደለም ታላ ማነሽ ምንድነው ማነሽ በጣም ቅርታ አባት ማቀን ሰው መስለኝ አረ ማቅሽ ሰው መስለሽ ነው እንደዚህ ጀመራችሁ አይ እዛው ስጅ አርጅኑ ሲጨምርሽ ማኑ ቻለሽ እዛው ስጅ ራሳችንን ችለናል ብለን ወተን ቤተሰብ ጥያቃ ስነሄደ እኔ እና ራጃን ያጨግሮናል ቸግሮናን በቃ አንተ ትዘራራለ እናታችሁ ቤት ገብቶ ከፍሪጅ ቸግሮናል በለው አሞናም አሞናል ቸግሮናል ዘይቱላ ደው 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 ቅረተው ከየቀረጽኩ ነው አገራችን ታሞ ተይዞን በርገር እንጀራም መኪን ለቀቀ ምን ቀረ ቤት ውስጥ ጋዳይ ተጋዳይ እንደምን ጋዳይ ተጋዳይ የበረሰ ጠሮ አደረደይ እንደምን ዳገት አባጨላተ ተደገደል እንደ መንግስት የመንግስት አሽከር የትብተኛ ለሚቀጥሉት 2 እና 3 አመታት ማለት ነው። ወንዶችም ሴቶችም ከናታቹ ቤት እንዳትወጡ በቃ ፕሊስ እንዳትወጡ ኑሮ እዚንጊ የምንጊ የምንስም እርጉም ሚስጥር ይሽም ትገረ የት አለ ብር ብር ያሉ ሲያስቸግሩ እዛ እንዴ ምን ያረግልሻል የቀረክሽ ይለኝ ነኝ ነኝ አንቺ እንደሞ ልበት በቃ የለው የለኝ አካውንት አድርግ ላክ ብር አረ ገብርኤል ነኝ ነው ቦርሴ የለ ማረም ነኝ ነው ማረም ነኝ ታሪው እንደም ምን ትጠብቃለ ከነሱ ጋር አንድ ላይ ወተ ዙር እንጂ ማን እንደዚህ ያረገ የን ነበርክ? ሰፈር ነበርኩ። ጧት ከቤት ቆጣ ስንት ሰዓት ነው? 2 ሰዓት። አሁን ከመሸ ስንት ሰዓት ነው? 12 ሰዓት። እሻው ናገባ። መኪናዋ? ናገባ። አልከባ። ናገባ። የምሬ ነው ብላችሁ ልጅነቴ ነው ተዚህ ያለኝ በቃ ቆጭ ማዘር የኔ እናት ከሀብታም መወለድን ስሜቱን እኔ አላቆም። ምክንያቱም ከደሃ ስለሆነ የተወለደ ካፕታን መወለድን ግን ልጄን ይጣይቃታል።
ሰላም ደረስ ቤት ሰላም ነው። ራንቺ ሰዋድ እሬ ፎር ፎር ምለከከ በስማ ማይበታችኛ ቢጻብል ከመስሁ ጻበል እኛ ቤታ እናንተ ደግሳችሁ ነው ለተራጩ ነው ጻበል አራደም ደግሰን ነው ድግስ ድግስ ቲቷን ስንዲ ጋግራችሁ አበቃ በቃ ይቀር ይቀር አ ተቀብለላችሁ እንዴ ምንድነው አንድ ካናል እንዲ ሹሪ ተብድር ነው ካናል ምንድነው እንዴ በለ ሱን ፈውናን ካማ አውኩሽ ነው እድር እድር ከፍለልኝ ሌላ ምንም አልፈልግ ጨበሉ ምናን ይቀር ብሉት መጣሽ ምንድነው ይሄ ልጅ ታባቱ ገብቶ ነው ነው ሱን ተብ አንተ እዚህ ቁጭ ብለህ አለ እኔ አንተ ነጠብ ከፈልክ መልሱ የት አለ ታዲያ እኔ አንተ እየጠብኩ አይደል መልሱን ምንድነው ደግሞ የደበከው? ምንድነው የደበከው? ሱስ ጀምረህ ነው? አረ እኔ ሱስ አጀምረህ ሱስ ጀምረህ። እሺ ምንድነው ያስተው? እንደ እየተጠው ነው። ፓስተርን አክብሪው ፓስተርን አክብሪው ነው እንጂ መንፈሳዊ ሰው ነፍሱን እንደዛው። እንደውም በዚህ ባያስኩ ድረን ጭንቅላት ጸበል ከመሄዴ በፊት ሶፊ ጋር ሄጄ ነበር። ያው ሶፊ እና ብሉን ብዙ ጊዜ ጠርቶኝ ያው በክፍያ ነው የሄድኩት የሚሄደው የትም ቦታ እና እሱ ጋር ተስማምቼ እየሰራው እየቀረጸኝ ያለ ሌሎች ነቢያቶች መጀመሪያ ተነጋግረው ነበር መጡና ደና ገንዘብ እንክፈል ጭውልን መልክ ያዝልን ለሃይማኖታችን አሉ። መቼም አላልኩም በምንም አይነት ገንዘብ አልኳቸው። ከዛ ሽን ጸልይልኝ አሉ እና እንክፈላ እሱ ይቻላል መጸለይ መልካም ነገር ነው ምንም ችግር የለውም አልኳቸው ጸልይልኝ። ከዛ ሶፊ ምሱ 30% ነው ብር ያስገቡልኝ። ሌላውን ብር አንደኛ አልሰጡኝም ሁለተኛ የውሸት ነው እንደዚህ መልክ አስያዝም ብለው ሰው የሚያስጮት አዳነን የሚሉት እዛ ቸርች ውስጥ ዘለሉ ምናምን የሚሆኑት ቅብር ነው መጀመሪያ ኮኦርዲኔት ተደርገው ነው ሰዎች ይሄን እንድታውቁ ፈልጋለሁ እንዳትሳሳቱ። በጣም እዛ የሚሆኑት ሰዎች አንተ ጋር መተን እንኳን እንዲናድርግልህ በነጻ ሁሉ ብለው ያቃሉ ክራንች የሚጥሉት ምናምን የሚገርማችሁና ብሬን መልሱ ሶፊና አንተ እባካችሁ ብሬን መልሱልኝ። ሌላው ደግሞ መጥፎን ስለናንተ አይቻለሁ ሶፊ ስለ ምንቴ ቢሊየነር እና ስለ ማስተር ኢሱ ወደ መጥፎ መስመር ስትሄዱ አይቻለሁ ተጠንቀቁ። ወየው አልኩኝ ወየው ላፍታት ጀሽ ባየው ናፍቆቶናል ትርፌ በቃልኩኝ አትጥፊ እኔም ብሎ አኩራፊ ብራለ ይልቅ መኪና ሳለ እና ምን አባት ፈልገ ፍቅር አንቺ ሙጀሌ ፍቅርን ቀቅለ በላው። በግብረ ስጋ ግንኙነት ያመመሽ መስለሽ ለባልሽ አትከልኪው እስከፈለገ ሁኝለት። ለባል የግብረ ስጋ ግንኙነት መሰረታዊ ነው። አንቺ ግን በተደጋጋሚ ከከለከልሽው ወደ ሌላ ሴት ስለሚወሰልት እባክሽ እህቴ ተረጁ። ትዳር የባለ ትዳሮች የየራሳቸው የጋራ ጉዳይ ነው። በተለይ አሁን አንቺ ያነሳሽው ኢሹ ማለት ነው። አንቺን ማን የሚሉሽ ትዳር አማካሪ ነሽና ነው ገብተሽ ምታቦፊው ምትጋገሪው? እይ ኩስኛ ጀምብ ምክሩ እሺ ምንድነው ከስከላኛው አግሮ ኢንዱስትሪ ድረስ ከፍ ማድረግ ምን ይጠቅማል? አልከለክልም ነው ከልኪ ነው። ትንሽ ናቪጌሽን ሲስተምሽ ትንሽ ኢናፖርፖሬት ሆኖ ብሻል። አጠፋ ነገር ደግሞ በሰው ትዳር ኢንጂነር አትሁኚ ይቅርብሽ። አንድ ምክር ልምከርሽ እንደው ምን ሰው አትምከር ይቅርብሽ። ሰርድ ፐርሰን ሲንጉላር መስሎኝ ገብቶ የሰውን ህይወት ያቦካ የስንቱን ህይወት እንደ ዳማ ቆርክ እየበተነ ያለው ተናገር ያለው ሴትዮ አይ ምት ይኮነ ጭንሽ ስር ነገሩ ጭንሽ ስር አይደለም ይሄ ግንዲላ ግንዲላ ሚያከረ ግንሽ ስር ገብቼ አልሰማም ምት ይኮነ እስከ ላይኛው ጫፍ ሄጀ ሚሆነው ምንሲ አው አው። እኔ ዘንድሮ እንደናንተ አይነት የትዳር አማካሪ እንዴት እንዳንገሸገሻችሁኝ። ህፃን ልጅን ተዋታጥፋ እንዲያታርግ ተብሎ ይመከራል እንጂ ትዳር መሃል ገብተሽ እንዳከለኪው ስጪው ታይ እንጂ ማሞ ሌላ መታወቂያው ሌላ አሉ። በሰው ንብረት አንቺ ልታጂ የከለከለችበት ምክንያት ሊኖራት ይችላል። መከልከሉት ግን ጥሩ ነው እያል እየደገፉ አይደለም። በዚህ ደግሞ ለጉማቸው ቅሩ አልኩ ዳቦና ሻይ ለህፃን ልጅ አይከለከልም። ሆኖም ሳለ ግን ይሄ ትዳር ነው። ይሄ አሁን ግን አንቺ የመከርሽው የአዳር ምክር ነው። ይቅርብሽ። እኔ ስንቱን የሚያቃጥል አንተ ነህ የሁሉ ጉድ ምታመጣብኝ። እወዳቸዋለሁ። ቴንኪዩ ወይ ዛሬ ልደት ነው። አይ ነው አይገር ያመጣሁልን ስጦታ አታውቅም። የመጀመሪያው ቀበቶ፣ ሁለተኛው ደግሞ ስልክ፣ ሶስተኛው ደግሞ አጠብቀውም መልሶ በጣም ማመሰግን ምን ፍቅር የእሷ ልደት ወንድም ይሰጠው። ዛሬ ልደት እሺ ነው። ምርጥ ስጦታ ነው የገዛሁልሽ። ምን እንደሆነ ትገምቻለሽ? መኪና አበባ አበባ ማለት እኮ ከቤት ከመኪና ከምንም በላይ
ትክክለኛው እነተኛ የፍቅር መግለጫው ነው አይደል? ትከለው ነው እንትል ወስዳ እኔማ ማግባት ነው ፈልገው የኔ ልጅ በዚህ ጊዜ ሰርግ መደገስ ማለት ማሳህን አንበጣ ሲበላ ቆም እንደማይሽ ነው። 20 በሬ በቂ ነው ተማለ ኑሮ በዚህ ከቀጠለ ወደፊት ድንሽ በዳጣ ደግሶ ልጁን ድል ባለሳ ለዳረው ያሳየው ነው መባል አይቀርም። ለምሳሌ አውሮፓ ውስጥ 100 ሰው ይጠራ ይገኛ 60 ሰው ስጦታ ይዞ የሚመጣ 60 ሰው የጠፋ ቀምን እዚህ ኢትዮጵያ ውስጥ ደግሞ የተጠራው 200 ሰው የሚመጣው 700 ሰው ስጦታሚያመጣ 17 ሰው የጠፋቃ 44 ለስላሳ ሳጥን እና 150 ሳህኖች ናቸው። ኢትዮጵያ ውስጥ እንዴት ነው መደገስ የሚቻለው? ደሞ ቤቱን አታይ አረቢያ መድሪሱ አዋራ ምንጣፉ አዋራ ይሄ ሁሉ ታዲያ ማን ያጸዳ ይችላል? መፍትሄ መፈለግ አለበት። ለስላሳ መጠጥ አልጠጣም የሚለው ጀላሴ 3 አራዳ ከጠጣ በኋላ ማለት ነው። አሁን መጀመሪያ አልጠጣም ሲል ነው ይሄ 6 አመት ያህል መጠጥ የሚባል ነገር አልጠጣም። ይሄውን ተብቀያለሁ እንግዲህ ሁላችሁም መታዳምጡኝ መኖር ከፈለጋችሁ ከኔ ተማሩ። ማዝ ከጠጣ በኋላ ነው ደገፈኝ እምነው አረጎበስ እምነው ደገፈኝ ባይሪ ምቀጂ በላይ እንዴ ነው ደግፍ ሞጣን ተኝቷል ጀዋንዳ ይላል አዲስ ስራ በጣም አይደኛ በጣም ሊፕላላ የለውም እንዴ ማላይ በጣም ይላችሁ ታይቶ ነበር እኮ ጀለስ ልክ እንቅልፍ ወስዶት እና እንደዚህ ነው ይላል እና አስተለው በጣም አይለኛ ነው ወይኔ ሰለሞን ቆመ ወይኔ ፈራሁኝ እንዴት አይቆም ሰለሞን ሰለሞን እንዴት አይቆም እንደዛ ነካክተው። አንድ ሰው እኔን ሊመስልም ሊያስመስልም ይችላል ነገር ግን በጭራሽ እኔን መሆን አይችልም። ጮማ ስጋ በልተም ትጠግባለህ ዱባ ብትበላም ትጠግባለህ። ወላይታ ጭፈራ እንዴት ተጠቀለ አሮጌ አራዳ አሮጌ አራዳ አንዱ ሲጠጣ አድሮ ነው አሉ ነጋበት ጧት ላይ ከመሸታ ቤቱ ሲወጣ ፀሐይ ወጥቷል። አራራራ እሾልማ በሾህ ነው ብሎ ቀጠለበት መጠጣት። አራፋር ላይ ሞባይሉን አውጥቶ የለሊት ጥቅል አይገዛም መስሪያ ቤቱ ራሱ ሊምረው መሰለ በቃትር የለሊት ጥቅል ሸጠለታ። የወንድሜ ግራ ገብቶና መላቅጥ ጠፍቶ ከተገኘ ስፈልግ ግለሰቡን ስፈልግ ተቋምና ማህበረሰቡን ግድ የላቸው ይሸጥጡባል። ዛሬ ትኖር ነገ አታውቅም አሁንን ኑር ዝም ብለ ፈጽሞ አታጠራቅም ይሉኝ ነበር ጓደኞቼ እኔም ያሉኝን ሰማው። ከዛማ ከዛሬ እንዳልፍ ያለኝን ሁሉ ጨረስኩኝ ቁርስ ላይ ራቴን በላው ከነገ ነገን ተቀማው። አጉል ምክር ያሳዝናል ብቻ ግን እነቱን ዲ ነው ሰው በተስፋ የታነጸ ስለመጪ ወቅት ያስባል በቃኝ ካለ ማይችል የለም ከጦትም ይቆጠባል። ገበሬ ዘሩን ቢበላ የምርት ቀን የለም ያጭደው ሰውም ለነገ ብሎ መቆጠቡን ካለመደው የመከራ የጭንቁ ቀን እርሱ ነው የሚማገደው። ከዛሬ ላይ ተቀንሶ ለነገ ያደረ ነገር ዋስ ነው ሲከፋ ጠበቃ ነገን አርፎ ለመቀመጥ አስቀምጡ ዛሬ በቃ። ስለዚህ ማትሰብስቡ ስለዚህ ማትቆጥቡ ከሚላቹ ተቆጠቡ ለተሻለ ነገ አሁን ላይ አስቡ ይስማል ቆጥቡ ያው በከፍታ። ስፓይደርማን ወጭ ካሰረው ስምራገ ፖሊስ ይያጠበል ስፓይደርማን
አራዳ የሚመስሉ ግን የመጨረሻ ፋራ የሆኑ ነገሮች ፓርት 2። አንደኛ እኔ ወንድ ልጅ ነኝ ዣንጥላ ሊዝም ምናምን የምትሉ ሰዎች እኔ ማን እንዳመጣው እሱን ነገር እኔ አላውቅም፣ ግን ትልቅ በሽታ ነው። አስቧል፣ ዝናብ እየቀጠቀጠ በዝብሰ ምናምን እየበረደ እየገባ ወንድ ልጅ ዣንጥላ ይዝም ምናምን ብለን ትስትል ቲ ፋራ። ሁለተኛ አማርኛ ዘፈን አልሰማም የምትሉ ሰዎች ኧረ እኔ እባክሽን የአማርኛ ዘፈን እኮ አይመቸኝም፣ ኢትዮጵያ ውስጥ ምን ዘፈን አለ ደግሞ ምናምን አይ ዶንት ኖ ለዚህ ምን እንደምል። ሶስተኛ የራሳችሁን ፎቶ ወልፔፐር የምታደርጉ ሰዎች ኖርማል ምናምን ሊባል ይችላል፣ ግን ነገሮች ሊያልፍባቸው ይገባል። ራሳችሁን ፎቶ ማድረጉ እሺ፣ ግን ከዛም ብሶ የፎቶ ቤት ፎቶ የሚያደርግ ሰዋል ወልፔፐር። ጭራሽ ደግሞ በኤአይ ይሄ ፎቶ ሰጥተው ሱፍ ምናምን የሚሰራው ነገር አለ፣ ሱፍ አልብሶ ምናምን እንደዚህ አይነት ፎቶ በኤአይ እሱን ወልፔፐር። እናንተ መታከም ነው ያለባችሁ። እኔ መታከም አለበት ምለው እሱ ካነሳው ፖይንት መሀል የራሱን ፎቶ ሎክ ስክሪን እና ስክሪን ሴቨር የሚያደርግ ሰው ይህ ጤነኛ አይደለም። ለእኔ ለምንድነው የራስ ስልክ ላይ የራስን ፎቶ የምታደርገው? ውስጤ ቆስሏል። ለምን ጓደኛዬ ብሩ ተመለሰ ገመዳፍ እንዳልልህ ኃጢአት ይሆንብኛል። እንዴት ይህን ያህል ትተረተራለህ? አንድ አባት 5000 ብር ገቢ እያገኘ ልጅዮ የ50000 ብር ጫማ ክፍያለኝ አባዬ ብሎ እንደማልቀስ ነው። እንደ ራሳችን አገር አስብ፣ እንደ ውጭ አትመልከት። እንደ ራሳችን ገቢ ነው የምንኖረው። አገራችን ማስተርስ ፒኤችዲ ይዘው የሚከፈላቸው ቤት የላቸው መኪና የላቸው። አገራችን በከፍተኛ ጦርነት፣ በስርዓትነት ጦርነት፣ በፖለቲካ ጦርነት፣ በፖለቲካ በብሔር ጦርነት፣ በሃይማኖት ጦርነት ውጥንቅጥ ውስጥ ያለች የመጨረሻ የዓለማችን ደሃ ሀገር ነች። አንተ ራሱ አንደኛው አይደለም ያለን ገቢ በብዙ ጣጣ በጦርነቱ በምኑ ያልቃል። የሀገሪቱ ህዝብ ደስተኛ ሳይሆን ዘላለሙን እየለፋ እየተጋ የሚኖር ህዝብ ነው። እዚህ ሀገር ላይ እንዴት ይጠየቃል ያለ ጥያቄ። ስምህ በራሱ ተጽዕኗል። ገመዶ፣ ደደፎ፣ ገመድ መገመድ መደፍደፍ። ጥሩ ስም አውጡ ለልጆቻችሁ። እውነቴን ነው የምነግራችሁ። አልተጠርጎማለሁ የስምታው የማያስብ አስተሳሰቡ አይነት ነው እውቀት የሚያመነጭ ወይም መጥፎ ስራ እንዲሰራ ያደርገዋል። ስሙ በራሱ ተጽዕኖ ይሆንበታል በሰውየው ላይ። እና ገመዶ መጀመሪያ የምመክረህ ስምህን አስቀይር፣ ተጽዕኖ አድርጎብሃል። መልካም ስም አውጡ ለልጆቻችሁ፣ ጥሩ ትርጉም ያለው። እንግዲህ እግዚአብሔር በእውነት ምን እላለሁ ይርዳክ። እግዚአብሔር እንደዚህ አይነት ነገር ደግሞ ማይሆን ነው አይረዳህም። ሰሞኑን የሽልማት 2,000,000 ብሩን አልቀበልም ብሎ መነጋገሪያ የነበረው የአትሌቶች አሰልጣኝ ገመዶ ደደፎ ዛሬ ጠዋት ላይ ትፈለጋለህ ለጥያቄ ተብሎ በቁጥጥር ስር ውሎ የነበረ ቢሆንም ነገር ግን አሁን ማምሻውን ወደ ቤቱ እንደገባና እንደተለቀቀ ተነግሯል። የእኔ ስልጣን መልቀቅ አይታሰብም ብለዋል ዶክተር አሸብር ወልደ ጊዮርጊስም። ተስፋ ቁረጡ፣ እኔን ከስልጣን ማውረድ አትችሉም፣ የእኔ ከስልጣን መውረድልም ጭራሽ የማይታሰብ ነገር ነው ሲሉም በዛሬው ዕለት ለመሰረት ሚዲያ መግለጻቸው ተሰምቷል። ዛሬ ከቀኑ 9 ሰዓት መግለጫ የሚሰጡት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስም ስልጣናቸውን እንደማይለቁ ለመሰረት ሚዲያ በሰጡት አጭር ቃል ተናግረዋል። እንደሚታወቀው ከፓሪስ ኦሎምፒክ በኋላ ብዙዎች ስልጣናቸውን እንዲለቁ ጥያቄ እያቀረቡላቸው እንደሆነ ይታወቃል። ይሁንና ታዲያ የኦሎምፒክ ኮሚቴ ኃላፊው የእኔ ስልጣን መልቀቅ አይታሰብም የሚል አጭር ምላሽ መስጠታቸውን ተመልክተናል። ዶክተር አሸብር ማንንም አይሰማም፣ ማንንም ማለት ነው። አትልፉ፣ አለቅም ነው ዳዊቴ። የመጀመሪያ ልጅ ስትሆን ናስክ ሱቅ ልላክህ መጣው። እሺ እሺ፣ ምንድነው እንዴ? ማነሱ እዚህ ጋር ቁጭ ብለው ነው እኔን ከልብስ ሊያቋርጥሽ እኔን ልልክኝ ነው? ማነሱ አንቺ ልጆች አይደሉ? እኔ አንተ አሳዘነ ደስ የሚለኝ። እሺ ምንድነው የምገዛልሽ? ኡፍ ዳይቴ፣ ናስኪ ያንን ሪሞት አቀብለኝ። እሺ መጣው። እሺ ሪሞት የት ነው? እማ ሚስታ እዚህ ጋር ቁጭ ብላ ነው እኔን የምትቀኝ? እኔ እኮ ልተኛ ነው ደግሞ ያለኩት። ደግሞ እኮ ሪሞት የሆናኩ ምን አለ እሷን ብታሻት ብታቀብ። ዳይቴ የእኔ አንተን ሳዝ ነው ደስ የሚለኝ። እሺ አቀብልሻለሁ። ዳይቴ ስራ ይዘሃል? እማዬ ይኸውልሽ፣ ልታዥኝ ከሆነ ፊልም እያየሁ ነው። በእናትሽ እሱን እዘሽው ወንድሜ። ምን ታመጣለህ እንዴ? ይኸውልሽ አንዴ እሱንም እዘሽውማ። ፊልም ነው ያልከኝ? ታላላቆች ይህን ነገር ትረዱታላችሁ። አይበሉባት አይበሉባት። እሱም የሰውነታችን አንዱ ክፍል ነው። ላንቃ አካባቢ ዘካቢ እንዳለ አይበሉበት ጋር ያለው ዘካባብ እንዳለ። አዎ እንዴት አልክሱ ጋር ትንሽ ጥርጣሬ ስላለ ጥርጥር ያለ አይበሉባ ልብ ላይ ነው
ልብ ላይ ያለ ነው ይመስል አይበሉባ ይሄ ትክክል ነው። ይሄንን ጥያቄ እናንተ ለጠይቃችሁ የዛሬው 500 ብር የሚያሸለመው ጥያቄያችን ይሄ ነው። አይበሉባ የትኛው የሰውነታችን ክፍል ላይ ነው የሚገኘው? በደንብ እሱን ለማብራራት ሞክሩ። አጭር የፍቅር ታሪክ ጓለ በቃ ደብ በቃ ታይኝ በቃ በቃ እዚህ ጋር ተናዳለች ያት አክሩፈሪ ማግሌ ያስተረካቸው ነው እዚህ እየተሸማገሉ ነው ነው ሪኮርድዋል ተፈጸመ ይላል ማለት አጭር የፍቅር ታሪክ ተብሎ ተፖስትሩ በጣም ብዙ ላይክ እና ኮሜንት ያለው ቪዲዮ ነው። እንዴት አያችሁት ስቶሪውን? ተበላው ይላል ዲ ባዶቢ ሶይል ጋማ ወለም ባርገን ያየው ትንቀራፈ ይያሉ ቶሎ ቶሎ ብለጣ ይማሁን ብሎ ነው አይደል? ላይክ ልሱ ሲቆሽሽ በሩን ከፍታ አርጎ ሊቫንዲ ገም ብሎ ነው። ሽማግሌ ላገባ ነው። እርሰይ እርሰይ ይብላት ማን ስምሽ? ሰናይ። ማን ይልኩ ስሙዚ? የኔ ስም ሰናይ። ምን ይልኩ ማን ሰጠሽ? እናቴ። እርሰይ አለክ ወሪ አንቺ ነው የምታስፈልጊ? አረ ባዘል ራሱ እና ወሽ ማግሌ ያሉኝ? አዎ እምኮ አንቺ ነው የምፈልጉሽ ጥር ላገባ ነበር ነው ቤተሰቦች የጋዛሪ ሽማግሌ ይላክ ነበር። አዎ ሽማግሌዎቹ ቀሩብኝ ስደውል ምንም እቤት ነው እቤት ቤት እዚህ አካባቢ ነኝ እና ሽማግሌ ትሆነኛል በእናት ለዛሬ እንዴ እንደዚህ ሆኝ ያው ከላይ ሸሚዝ ማ ማድረግ ብቻ እኮ ነው ሌላ ነገር የለው። ሸሚዝ ማ ምትለብሳለህ? አይ እንደዚህ ሆኜ ሳ እንዴት ይሆናል? ይቻላል አይቻልም? ምን ችግር አለው? ችግር የለውም ብቻ ዋናው ሽማግሌዎች መጥቷል የሚለው ነገር ይሸፈል ይሸፈለው እኮ እዚህ እንትኑ ጋር ይሄ ርጬ አካባቢ ርጬ አካባቢ ምን እዛ ሰፈር ነው ቤቴ ነው ቤቴ ውስጥ እኮ ነው ሽማግሌ የሚላከው የሚመጣው ከሆነ አንተ ከወንዱ እንደተላከው ነው ለምትመጣው ወንዱ የወንዱ ሽማግሌ ደሆን ማለት ነው። እንዴት ይሆናል እንደሱ አይሆንም። እንዴት ይሆናል በሳታቂ ምን አሁን ሊጠይቁ ይችላሉ? ምን ይላሉ እኮ የሚጠይቁት ማን ይነግራለው እኮ ስሙን ስራውን ምናምን ይሉት ነው። ይሄ እናትና አባቴ ስለሆነ የሚጠይቁት ነገር እኔ አውቃለሁና እሱ ነግራለሁ። ሰው እሱ መመለስ ነው ከባድ አይደለም። ያው እንደው ለስርዓቱ ቢይኑ እንዳልዋረድ ቤተሰቦችን ማንገፍ እንዳላስደፋ ቢይኑ ምን ይሉኛል? አሁን እንዴት አድርጌ ይችላል? አሁን እኔ ራሴ ሰፈሬ ሩቅ ነው። አባባ ላይ ገባሽ? ተባበርሽ ነበር ምን ይደረጋል? ሰፈሬ ሩቅ ነው ነው የግዴታሽ ማግለሽ ሰውዬ ደግሞ ቢያንስ ፕሮቶኮል መጠበቅ ያስፈልጋል። እሱ ልክ ነው እንት ነው እንጂ ዝም ብለሽ ሄደሽ እንደድርዬ አንቺንም ነው ማሳማው። እሱ ልክ ነው ለዛ ነው እንጂ እኔ እርግጠኛ ብሆንሽ እንኳን አንቺ ነው የመሰለሽ ሊቀርና እግዚአብሔርን በሆን ደስ ይለኝ። ኦኬ እግዚአብሔርን እንጂ ተባበረኝ ነበር ባህ ይሄው በጣም አመሰግነው። እሺ በቃ ከናሁ ቴሌቪዥን ነው እዛ ጋር ፍራንክ እየተደረከ ነው። እሺ እሺ ቴንክ ዩ ሶ ማች። እሺ አመሰግናለሁ። ቴንክ ዩ። ሴት ልጅ ብር ትወዳለች ይላል እንዴ? ኩኩና ያሙጀለ ታፈቅራለች እንዳትሳሳት ወው እኔ እኮ አሪፍ የፍቅር ነገር ሴት ልጅ የፍቅር ምናምን ይላል ስል ጭራሽ ታፈቅራለች። ኮዳሞሲስ ልትበላ እኮ ነው። ኮዳም ድሃ ነው። እኔ ለችክ እንዲ አላረግም ምናምን የሚል የድሃ ወሬ አለ። አንተ ካላረከው ቆሽ ቆንቦሪ ወሬ ነው ደንቆሮ ብሏል። ስማ ሌላ እኔ እንዲህ አላረግም ለሴት እንዲህ አላረግም ለሴት እንዲህ አላረግም ምትል ዶንት ወሪ ሌላ የሚያረግላት አለ ነፎ እንዳለ ገባ አይደል? እኔ እንደዚህ በር አልከፍትም የሚከፍት ወንድ አለ። እኔ እንደዚህ አላረግላትም ያስ እንዴ የዳ ወሬ ነው። ዳ ሜንታሊቲ ነው የፓኬትም አይደለም ይሄ። ከኪስ አልፈ ጭንቅላተ ዳ ሆናል ቦርኮ ሆናል ጭንቅላተ ዳስ ዋይ የኔ ፍቅር ምግብ ባላሽ ቤታዊ ትጎርሷለች።
መብላት አልቻልኩም አንተ ናፍቀኛ እነተም መብላት አልቻልሽም አንቺ ጂ የኔ ፍቅር እንዳትታመም ይብኝ አልፈልግም ብይልኝ እየወጣቀችው ነው አባቴ መልተለው ነው መብላት አልችልም አንተን ካየው በኋላ ይጉ አሀ እንዴ ነው ስራ ለመቀጠር ነበር እሺ ያው እንዳየኸው ክፍት ቦታችን ማኔጅመንት ነው እና በማኔጅመንት ዲግሪ አለ ወፍ ምንም የለኝም ታዲያ እዚህ ምን ትሰራለህ እንዴ ማኔጅ ለማድረግ ዲግሪ ምን ይሰራል አሁን ለምሳሌ እኔ ተመልከተኝ በ500 ብር ነበር ከዚህ በፊት ሙሉ ቤተሰቤን ማኖረው አስበው ባዩሽን እስከነ 3 ልጆቿ ነበር ማኔጅ ሳረጋቸው የነበረው መቼስ እነሱ ማኔጅ ካረኩኝ ይሄን ድርጅት ማኔጅ ማድረግ አይከብደኝም አይደል አዎ ጄ እንዴ ምን እዚህ ትብስብ ተረኛውን አስገባልኝ እሺ ሰላም ነው አይደል እና ይሄው ቤት ከየት ነው የመጣው አቤት ስለምን ውበት ነው የምታወሪው? ይኸውልሽ ይሄ ቦታ የስራ ቦታ ነው። ስለ ስራ ብቻ ነው የሚወራው። ለመሆኑ በማኔጅመንት ዲግሪ አለሽ? አይ የለኝም። ኢትስ ኦኬ ተቀጥረሻል። እንኳን ደስ አለሽ። እውነት በጣም ነው የማመሰግነው። እሺ በጣም ኖ ኖ ኖ ምስጋናውን በኋላ አራት እየበላን አይሻልም? ምን ታስቢያለሽ? ጭራሽ በጣም ይቅርታ። ባለቤቴ እንዳመሽ አይፈቅድልኝም። አረ ባለቤቴ ባላለሽ ተበላሽ እንዴ ስራውስ ወጭ አልኩሻል እንዴ ወይኔ አንድ የተማረ ልጣ አንድ ሰው ዮርዳኖስ አዲሳን እዚህ 1000 ሰው ባለበት አምታታ ቦርድ አው አምቻታለሁ ምንም ያ ገረውቆ አገሪ ሞቀው ቦርጫን ይላን ጀርጋ ሄዳ በዛ ላይ አልመጠጠችውሽ አሁን ይኸውልሽ የትኛው ማንሳሚ በቅሬን ጎቻነ ሁሉንም አጣሪነ በቅሬን ጎቻነ የትኛው ቦርጭ ይባል ካልሽ መጠጣል አሁን ካርቢያን ባጠገብ ይታልፊ ቦርጭ አለኝ ማለት ነው እንደዚህ ነው እኔ አሁን በመልከት ያስረዳዋት ነው እንደዚህ ነው በያልኳት ነው አትተንፍሺ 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 አንን ከበብ አማርኛ አታውሪ በቃ ጠበብ ያታለሁ እኔ በመልከትም እንደዚህ በመልከት ስላት የነበረው እንደዚህ ነው ይሄን መልከት ነው ተደረጋይ ተጠቅመዋል አልቻለችም እንዴ አመላው ውጤቱ መቼ ነው እንደ ቆየ ፈጭ አስተዳዳሪ መስላን እንደዚህ ነው ከዛ ኮሜንት ላይ ተግላላ ቦርጫ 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 ወደ 600 ኮሜንት አለ ቦርጫ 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 አ 600 ኮሜንት ቦርጫ ላይ ነው ትኩረት ያደረገው እና የሚያክል ቦርጫ አይተው ምንም እንዴ ምን ቦርጫ ብቻ ቆም ብለዋል እንጣም ብለዋል ግን አንድ ቤስት ጓደኛዬ ብድ ነበርና ኮቴቤ ታክሲ እየሰራ እና ቁጭ ብለን እንቀማል እና ስንቀም እኔ ወሬ አልወድም ለብቻዬ ነው ተፈንጠረ ዛፍስ እና መጥቶ ቁጭ ብሎ አጠገቤ ይቀማል ከዛ ለምንድን ነው አልኩት ስማ አንተ አሁን ስራ ማሰራው በቃ ጤነኛ ነህ እኔ አሁን ሳይ ብዙ ነገር ጥያቄሽ ብዙ ላይ ፍንት ነግረኛል በቃ አሁን ለምን አንተ ልብስን ቀያይረ ስራና ሰላም ሳይሊን ቦአሊ ምን ነው ምናም ነገር ይዋል እኔ አሁን ልብሴን ቀያይሬ ስራ ብጀምር ነገ ራስክ አየው ያንን ንብድ ትለኛለህ ያ ነው እኛን የሚያሳብደን እንጂ መቀየሩ አይደለም እና ብዙ ብዶች ገባ መመለስ የሚያቀታቸው ያንን ለምን አንቺ ምን ንብድ ብታገኙ ጤነኛው ነው ብታገኙ እንዴ ይብዳን ነበር እንዴ እንላቸዋለን ገባ ያንን አንዳንድ ቦታ ላይ እንዳላወቀ ይሆን ነው እንዳወቀን የታወቀ ቀን ጫዋታው ስለሚያበቃ አንድ ጸጉር ቆራጭ ደንበኛውን ጸጉር እየቆረጠ አንድ ልጅ ይገባል። ይሄ ምን አይነት ሞኝና ምረባውን ማቅ ልጅ እንደሆነ ላሳየህ ይልና 10 ብርና 50 ብር ያሳየውና መርጠህ የፈለከውን ሰድ ሲለው 10 ብሩን ይዞ ልጅ ይወጣል። ነግርህ ያለው በጣም ሞኝ ልጅ ነው ብሎ ስራውን ይቀጥላል።
ይህ ጸጉሩን የሚቆረጥ ወጣት ጸጉሩን ተቆርጦ ሲወጣ ያ ትንሽ ልጅ ብስኩቱን ገዝቶ እየበላ ያገኘዋል። አቡሽ ሞኝ ነህ እንዴ? እንዴት 10 ብርና 50 ብር መለየት ያቅታል? እንዴት 50 ብሩን አልወሰድክም ብሎ ቢጠይቀው 50 ብሩን የወሰድኩኝ ቀን ጨዋታው ያበቃል እንዳወቅኩኝ ያቃል ማለት ነው ብሎ መለሰለት። አንዳንዴ ሰዎች ተታለውልናል ተሸውደውልናል እንዳላወቀ ሆነዋል ማለት ስለማያውቁ አይደለም። አያውቁም ብለን ያሰብናቸውን ነገር እንዳወቁ ያሳዩን ቀን ከዛ በኋላ ብዙ ነገሮች ስለሚቆሙ ነው። ሰዎች እንዳላወቁ ሲሆኑልን፣ ሰዎች እንዳላወቁ ሲሆኑላችሁ ሞኝ ሆኖ አይደለም። እንዳወቅን ያታወቀ ቀን እውቀታችን ከነዛ ሰዎች ጋር ያቆራረጠን ስለሚችል ነው። ሰዎችን እንደ ሞኝ አንቁጠራቸው። አንዳንዶች እያወቁ